በእስያ ሀገሪ አሜሪካና የቻይና መንግስታት ለጦርነት የሚያደርጉት ዝግጅት መልካም ገጽታ ይኖረዋል ብላ ፈረንሳይ እንደማታምን የሀገሪቱ ፕሬዚደንት ማክሮናስ ተንቀቀዋል። የዚያ የእስያ ሀገር ዛሬ ላይ ምድሩ ሁሉ የጦርነት ሰዓት ያጨቀጨቀ ነው። በዚያ ቀጠና ያለችው ሰሜን ኮሪያ ዛሬም የሀገር አቋራጭ ሚሳኤል ተኩሳለች። የሰሜን ኮሪያ የዛሬው ሚሳኤል ሙከራ ታዲያ በቀጥታ ዋናውን የአሜሪካ እትብት የሚበጥስ መሆኑ ተነግሮለታል። ይህንን ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችን መርጠን ተመልክተናል። ከትንታኔ ዘገባው ጋር ትግስቱ በቀለ ነኝ። በእስያ ፓስፊክ ሀገራት ጉባኤ ላይ የተገኙት የፈረንሳው ፕሬዚደንት ኢማኑኤል ማክሮን ምናልባትም ከእስያ ምድር የሚነሳው መዘዝ መጨረሻ የሌለው ስለመሆኑ ተገልጦላቸዋል ነው የተባለው። ፕሬዚደንቱ የመነጋገሪያ ትሮኖስ ላይ ቆመው አሁን በእስያ ሀገር እየታየ ያለው የአሜሪካና የቻይና ወዲያም ሁለቱን ሀገራት ተከትለው የተሰለፉት የበርካቶቹ መንግስታት የጦርነት ነጋሪት ጉሰማ ፈጽሞ የማያስኬድ ለማንም የማይበጅ ነው ብለውታል። ማክሮን የተገኙበት የእስያ ምድር ጉባኤ በእንግሊዝኛ ምህጻረ ቃሉ አቤክሉታል የእስያ ፓስፊክ የምጣኔ ሀብት ትብብር መሆኑ ነው። የ21 ጠንካራ ሀገራት ጥምረትም ነው። ታዲያ ማክሮን ከአውሮፓ ሀገር በእነዚያ የእስያ ፓስፊክ ሀገራት ጉባኤ ተገኝተው ባደረጉት ንግግር ሀገራቸው በዚያ ቀጠና የአሜሪካና የቻይና ሸሚዛቸውን ጠቅልለው የሚዘጋጁለትን ጦርነት በምንም መልኩ የማይደግፉት መሆኑን ገልጠዋል። ማክሮንን የቅንድ ብከክ የሆነባቸው በዚህ ወቅት በእስያ ምድር በቻይናና በአሜሪካ መካከል ታይዋንና ማክሎ እየተጎሰመ ያለው የጦርነት ነጋሪትና በዚያው ቀጠና እየተጋጋመ ያለው የኮሪያ ልሳነ ምድር እሳት ወዲያም የእርሳቸው ሀገር ባለችበት የአውሮፓ ቀጠና የሩሲያና የዩክሬን ጦርነት ለያዥ ለገናዥና ለአናዛዥ የቸገረ ጉዳይ ስለመሆኑ ሊሸሽጉት አልሆነላቸውም። የእስያን ምድር ውሃ እንደ ጠማው ዘንዶ የሚያማታው ጉዳይ ብዙ ሆኗል። በእርግጥም ነገሩ ሲታሰብ የሩሲያና የዩክሬን ጦርነት በዚያ በምስራቅ አውሮፓ ባልካን ቀጠና ምድር ዘንቦ የሚያባር አልሆነም፣ በርካቶችን እያነካካ ቀጥሏልና። ሩሲያ በዩክሬን ላይ ጦሯን ስታዘም የሰነዘረችው እጇ በእስያ ቀጠና ያለችዋን ጃፓንን አሽቶ ሳይደቁስ እንደማይመለስ የተሰላ ቀመር የያዘ ነው። ወዲህ ደግሞ የሩሲያና የቻይና እንዲሁም የሰሜን ኮሪያ በአንድ ግንባር ለመሰለፍ መሳለመሰ መሆናቸው ጉዳይ ለምዕራባውያኑ ምርቅና ፍትፍትን ሆኖባቸዋል። ሩሲያ በዚህ ሰሞን በስድስት ቀናት ብቻ ከ150 በላይ ሚሳይሎችን በዩክሬን ላይ ማስወንጨፏ ይታወቃል። ምስል ወድምጻቸው የታጣው የሰሜን ኮሪያው መሪ ኪም ጆንጉን የመሰወራቸው ነገር አደጋ ይኖረው ይሆን ወይስ ሌላ አንዳች የሌሎችን የልብ ትርታ ለማዳመጥ የሚል ጥያቄን ቢያስነሳም፣ ሀገራቸው ግን ለትልቅ ጉዳይ እየተዘጋጀች መሆኑ ይነገራል። ኪም በዚህ መሰልና በዚህ ልክ ለረዥም ጊዜ ምስል ከድምጻቸው ተሰውረው ሲከርሙ ይሄ ለሶስተኛ ጊዜ መሆኑም ነው። ሰውየው ሀገሬን እዋት ሲሉ እንደ ወትሮ በፈገግታ በታጀበው የሚሳይል ሙከራ ማስተኮሻ ፊሽካቸውን አይንፉንጅ። ታዲያ ሀገራቸው ግን ዛሬ ማለዳ ላይ በተለመደው ሰዓት የረዥም ርቀት አልያም የአህጉር አቋራጭ ባለስቲክ ሚሳይል ማስወንጨፏ ታውቋል። የሰሜን ኮሪያ ጦር በከፍተኛ ደረጃ እየተዘጋጀ ነው። በመጪዎቹ ቀናትም አንዳች ከባድ ዝግጅት እንዳለው በውስጥ አዋቂዎቹ ዘንድ ብዙ እየተነገረለት ነው። ምናልባትም ታዲያ ኪም ያን ጊዜ ከህዝባቸው ጋር እንደ አጥቢያ ኮከብ ደምቀው ዳግም ሊታዩ ይችላሉ ነው የሚባለው። ኪም ባለፉት ሁለት ጊዜያት ሳይታዩ የቆዩባቸው አጋጣሚዎቻቸው ከጤናቸው መታወክ ጋር የተያያዘ እንደሆነ መነገሩ አይዘነጋም። ኪም ያን ጊዜም ቢሆን በጤና መታወክ ሲወራባቸው፣ እርሳቸው ግን በጦር ኃይላቸው ሰፈር ከጦር ኃይላቸው ጋር እንደነበሩ የኋላ ኋላ ታውቋል። የሰሜን ኮሪያው መሪ ኪም ጆንጉን ከህዳር 2-5 ባሉት ቀናት ብቻ በትንሹ 33 ሚሳይሎች ማስወንጨፋቸው ይታወቃል። ሰሜን ኮሪያ ዛሬ ደግሞ የአህጉር አቋራጭ ወይም የረዥም ርቀት ተምዘግዛግ የባለስቲክ ሚሳይል ሙከራ ማድረጓን የተሰማው። ይህ ዛሬው የሰሜን ኮሪያ የሚሳይል ሙከራ ደግሞ እንዲህ በሚሳይል ሙከራነቱ ብቻ የሚዋዛ አይደለም፣ በቀጥታ አሜሪካን ለማደባየት የሚያስችል ስለመሆኑ ተነግሮለታልና። የጃፓኑ የመከላከያ ሚኒስትር ያሱካዙ ሀማዳ ለጋዜጠኞች ሲነግሯቸው ፒዮንግያንግ ዛሬ ያስወነጨፈችው ሚሳይል ከምድሯ ተተኩሶ ከጃፓኗ የሆካይዶ ደሴት በስተምዕራብ አቅጣጫ 200 ኪሎ ሜትር ርቆ መውደቁንም ነው ያስታወቁት። ይኸው የዛሬው የሰሜን ኮሪያው የአህጉር አቋራጭ ባለስቲክ ሚሳይል ታዲያ 1000 ኪሎ ሜትር ከፍታ 6000 ኪሎ ሜትር ይምዘገዘጋል ምን የተባለው። እንደ ጃፓኑ የመከላከያ ሚኒስትር ሀማዳ ዝርዝር ማብራሪያ ደግሞ የዛሬው የሰሜን ኮሪያ ሚሳይል 15000 ኪሎ ሜትር የሚምዘገዘግ መሆኑንም ነው ያሳዩት። የሰሜን ኮሪያ የሚሳይል ውጤት ርቀቱ ይህ ከሆነ ደግሞ በአሜሪካና በሰሜን ኮሪያ መካከል ያለው ርቀት 10342.78 ኪሎ ሜትር አሊያም 6426.71 ማይል ነው። አሁን እንግዲህ ሂሳቡን ለማስላት አይገድም። በአጭር አገላለጥም
ደግሞ መላውን የአሜሪካን ክፍል በቅጽበት ዶጋመድ የሚያደርግ ነው። ሰሜን ኮሪያ ይህንን ያህጉር አቋራጭ ባለስቲክ ሚሳኤል ሙከራ ያደረገው የእስያ ፓስፊክ ምጣኔ ሀብት ትብብር አባል ሀገራት መንግስታት የአሜሪካውን ምክትል ፕሬዚደንት ወይዘሮ ካማላ ሃሪስ እና የፈረንሳውን ፕሬዚደንት ኢማኑኤል ማክሮንን ጨምሮ በታይላንድ ርዕሰ ከተማ ባንኮክ ውስጥ ተሰባስበው የመከሩ ባለበት ወቅት የመሆኑ ነገር ጉዳዩን እጅግ አሳሳቢና አስፈሪም አድርጎታል። የደቡብ ኮሪያ ባለስልጣን በጉዳዩ ዙሪያ ለመነጋገር አስቸኳይ ስብሰባ መቀመጣቸው ተነግሯል። ሰሜን ኮሪያ የዛሬውን የሚሳኤል ሙከራ ከማድረጓ በፊት ትናንትና ሐሙስ አሜሪካ በምድር ታሪክ የከፋ እቶን ይወርድባታል ሲሉ የሀገሪቱ የውጭ ጉዳይ ሚኒስትር ኮየሶን ሆይ መዛታቸው ይታወቃል። የአሜሪካው ፕሬዚደንት ጆሴፍ ሮቢነት ባይደን በቅርቡ የወዳጆቻቸውን የደቡብ ኮሪያና የጃፓንን መሪዎች ሰብስበው በሰሜን ኮሪያ ጉዳይ መምከራቸው ይታወቃል። ባይደን በዚያ ውይይታቸው ታዲያ ደቡብ ኮሪያና ጃፓንን ከሰሜን ኮሪያ የትኛውም ጥቃት እንደሚታደጓቸው ሲገልጡ ሀገራቸው የኒውክለር ጦር መሳሪያዋን ትጠቀማለች ሲሉ መዛታቸውም አይዘነጋም። ዛሬ የደቡብ ኮሪያና የጃፓን ወዲያም የአሜሪካ ባለስልጣናት የሰሜን ኮሪያን የሚሳኤል ሙከራ ቢያወግዙ፣ ቢራገሙ፣ ቢዝቱ፣ ቢፎክሩ ለሰሜን ኮሪያ ጆሮ የተሰማ አንዳች ድምፅ የለም። የቀጣዩን ግዙፍ ያለም ጦርነት አይቀሬነት ከወዲሁ ያነሱት ንታኔ የሚሰጡት አካላት በርክተዋል። የቀድሞው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና አዛዥ አድሚራል ጄምስ ስታቪሪድስ እና ኤሊየተ ከርማን ሌላኛው የአሜሪካ ባለከፍተኛ ማዕረግ አዛዡ ስለ ቀጣዩ ድፍን ዓለምን አሳታፊ ግዙፍ ጦርነት ይናገራሉ። ሁለቱ የጦር መኮንኖች ባለፈው ዓመት ባወጡት ጽሑፋቸው በቻይናና በአሜሪካ መካከል በደቡብ ቻይና ባህር የተነሳ ለኒውክለር ጦርነት ያዳረሰ ንትርክ ተከስቶ እንደነበር ያስታውሳሉ። ዛሬም በድፍን ዓለም ካለው ተጨባጭ እውነታ በተለይም ደግሞ ሩሲያ በዩክሬን በያዘችው ጦርነት የኒውክለር ጦር መሳሪያ ለመጠቀም ከመዛቷ መዘጋጀቷ፣ የቻይና በታይዋን የውሃ ወሽመጥ ዙሪያውን እንደ ዘንዶ ተጠምጥሞ ግዙፍ የጦር ልምምድ ማድረግ፣ በኢራን የገነፈለው ህዝባዊና የጸረ መንግስት ተቃውሞ፣ የሰሜን ኮሪያ ተደጋጋሚ የባለስቲክ ሚሳይል ሙከራና ከዘመናት በኋላም ወደ ጃፓን ባህር ሚሳይሏን ማስወንጨፏ፣ ከዚያም በላይ ደግሞ ባለፈው ማክሰኞ የሩሲያ ሚሳይል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገር በሆነችዋ ፖላንድ መውደቁና ነፍስ መቀማቱ፣ ወዲህ ግን በኔቶ ጥምረት አባል ሀገራት ላይ የመርፌ ጭረት መሰል ጥቃት ከተፈጸመ በሁሉም አባላቱ ላይ የተፈጸመ ጥቃት ሆኖ ይቆጠራል ከሚለው የድርጅቱ መተዳደሪያ ህግ አንቀጽ 4 እና 5 መነሻ በሩሲያና በኔቶ መካከል ጦርነት መጫሩ የማይቀር ሆኖ እሳት መረገዙ፣ ይሄ ሁሉ የዚያ ከፊት ያለው እጅግ ግዙፍ ጦርነት የምጥና ጣር መጀመሪያ አባዜ ስለመሆኑ እነዚሁ ተንታኞች ይስማሙበታል። ባለፉት 2 አስርት ዓመታት የጸረ ሽብር ዘመቻ ስትል ሁሉም ነገር ወደ አፍጋኒስታን ምድር ብላ የዘመተችው አሜሪካ በዚያ የ911 ወይም የአልቃይዳ ሽብር ጥቃት የዳረጋትና በአፍጋኒስታን ምድር ለመዝመት ያበቃት ነገር በምሉእ ስኬት ያለመጠናቀቁና በአሸባሪነት ፈርጃ ከአልቃይዳ የሽብር መረቦች ጋር ስታሳድደው የነበረው ታሊባን ዳግም ስልጣን ይዞ የጎሪጥ እያያት ትከሻ ለትከሻ የመለካካታቸው ነገር አንድም በውርደት ሁለትም በስልት አልባነት አስፈርጆ ከብዙዎቹ እንደነጠላት ወዲያም ለትዝብትና ለንቀት እንዳበቃት ይገለጣል። አሜሪካ በኢራቅም ቢሆን ፎክራ የገባችበት ተልእኳ በአፍራሽነት ካልሆነ በስተቀር በድል የተደመደመ ገጽታ እንደሌለው ዛሬም ይነገራል። አሜሪካ ጦሯን በዚያ የኢራቅ ምድር አስፍራ የአሸባሪዎችን ሴራ ከሽፋለሁ ብትልም እስካሁን ድረስ ግን በኢራቅ የሰፈረው ጦሯ ከማንም ይሁን ከየት የሚሳይልና የሮኬት በትር ጥቃት አልተለየውም። ይሁንና አሜሪካ የዚህ ሁሉ ምንጭ አንድም በሶሪያ የመሸገው የኢራን አብዮታዊ ዘብ ኃይል ሁለትም የአይኤስ ኃይሎች ጥቃት ነው በሚል አልፎ አልፎ የአየር ጥቃት ትፈጽማለች። አሜሪካ ከዚያ ጥርጣሪዋና ብሶቷ የተነሳም በ2020 የአውሮፓውያኑ ጥር 3 ቀን በባግዳድ ምድር ከአውሮፕላን ወርደው በመኪና ሲጓዙ በነበሩት የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ላፍትናንት ጀነራል ቃሲም ሱሌይማኒና ሌሎች 7 ከፍተኛ የጦር መሪዎችን መግደሏ ይታወቃል። የዚያን ሁሉ ቂምና ቆርሾ ያልፈቱት አሜሪካና ኢራን ዛሬም በሰባራ ሰንጠረዡ ሊማቱ በረቀቀ ስልት እያመለጉ ነው። ዓለምን የምመራው እኔ ነኝ የምትለው አሜሪካ አሁን በባልካን ቀጠና የምስራቅ አውሮፓ ምድር በሩሲያና በዩክሬን መካከል የገነፈለውን እሳት አርቃ ለመቅበር ወዲያም ለማጥፋት ቀርቶ ለማዳፈን ያለመቻሏ፣ ወዲህ ደግሞ የቻይና ሰይፍ ካፎት ወጥቶ በታይዋን ደሴት አንገት ላይ ሊቃጣ የመሆኑ ነገር በሁለት ጠባብ ወጥመዶች መካከል ለማለፍ ያለመ ነብርን አድርጓታል። አሜሪካ የቻይናና የሩሲያን ትብብር ነጣጥሎ ለማዳከም ብታሰላም ሁለቱን ለመለየት አልሆነላትም። በታይዋን የውሃዎች መጥ የተካረረው ውጥረት የሚለዝብበት መንገድ ዲፕሎማሲ አለያም ውይይት ነው ቢባልም ለውይይቱ ከረዥም ዓመታት የርቀት ዛቻና ፉከራ በኋላ ባለፈው ሳምንት
ኢንዶኔዥያ ባሊ ውስጥ የሁለቱ ሀገራት የቻይናና የአሜሪካ መሪዎች ፊት ለፊት ቢመክሩም በታይዋን ጉዳይ ግን የቻይናው ፕሬዚደንት ሺ ጂንፒንግ የተሰመረ ቀይ መስመር ማቋረጥ አይቻልም በሚል አቋማቸውን ገልጠዋል። ይህም ውል አልባ ቋጠሮ ሆኗል። በመካከለኛው ምስራቅ ቀጠና ያሉቱ ኢራንና እስራኤል ደግሞ አንዳቸው አንዳቸውን ከዓለም ካርታ ለመሰረዝ ሲዛዛቱና በእጅ አዙርም ሲቧቀሱ ይታያል። ኢራን በምዕራባውያኑ ጥርስ ከገባችበት የኒውክሌር ፕሮግራሟ አልያዛልጨበት ባይ ባህሪዋ ጎልቶ በማዕቀብ ሰንሰለት ታስራ ዘልቃለች። ኢራን ከሩሲያና ቻይና ጋር ትብብሯን ማጠናከሯ ሲነገር በምዕራባውያኑ ዘንድ ከባሰው ሰዓት ላይ ሊጥዳት መቃረቡ እየታየ ነው ይባላል። ሰሞኑን ከባለፈው መስከረም 16 2022 22 ዓመቷን ወጣት የማህሳሚኒን የፖሊስ እርምጃና ሞት በኋላ ኢራን በተቃውሞ ማዕበል እየተናጠች ነው። ከዚያች አንዲት ወጣት እልፈት በኋላ ኢራን ብዙ ልጆቿን በገዛ ልጆቿ እጅ አጥታለች። እጄን በእጄ ሆኖባታል። የኢራን መንግስት ትናንት ባወጣው መግለጫ ታዲያ ምዕራባውያኑ በተለይም ጽዮናዊት እስራኤል ከአሜሪካ የደህንነት አካላት ጋር ወግና በኢራን ምድር የእርስ በርስ ጦርነት አቀጣጥላብኛለች ሲል ለከፋ የበቀል ምላሽ መሰናዳቱን አስታውቋል። ይሄ ሁሉ ምስቅልቅል ቋጠሮ የተጋረጠባት ዓለም ከዳዴውም ከማዝገሙም እያለችና በእግሯን በእጇ እሳት እየቆሰቆሰች ነው በሚል ይነገርላታል። ከምንም በላይ ግን ለዓለም ያወቀን ጨነቀው የሆነባት ጉዳይ ቀጣዩ በአሜሪካና በቻይና መካከል በታይዋን መነሾ ያዳመነው የጦርነትና ቢዘንብ የማያባራ ተብሎ የተተነበየለት የእቶን ዶፍ ነው። በቅርቡ በአሜሪካ የምርጫ ሂደት እየታዩ ያሉት ሁሉም አዝማሚያዎች ከዴሞክራሲ ይልቅ የኃይል መሆናቸው በይፋ እየወጣ ነው። የመጨረሻው መጨረሻ አሜሪካን በገዛ ድሯ ሰንክሎ የሚጥላት አስፈሪው ቀን አሜሪካውያን የገዛ መሪያቸውን ተግባብተውና ተስማምተው መሰየም የተሳናቸው ቀን መሆኑን የሚናገሩት በርክተዋል። በአሜሪካ የምርጫ ፉክክር በወዛማ የዕድሜ ክልል ያሉ ዜጎች በፉክክሩ ሜዳ ሲገቡ አይታዩምና ይልቁንም በአዛውንትነት ዕድሜ ያሉት ሰዎች ለምርጫ ሲወዳደሩ መታየቱ የወደፊቷ ልዕለ ኃያል ሀገር አሜሪካ ጉዞ እንዴት ሊሆን ነው የሚል ጥያቄ አስነስቶበታል። ዓለምን መምራት ከገዛ ሀገር አንድነት ካልተዋጣ በስተቀር ውጤቱ ምን ሊሆን እንደሚችል ሩቅ ማሰብን አይጠይቅም። ያሉበትን ዘመን ባንክሮ ማስተዋል ይበቃልና። ትንታኔ ዘገባውን ስናዘጋጅ በዋቢነት ኮመን ሰንስን፣ ኤቢኤስ ኒውስና ፎክስ ኒውስን ተጠቅመናል።